ሰዓቱ ጋዜጠኛ ሲሳይ አጌና መንግስት ድብቅ መረጃዎችን ለማግኘት አይደለም ወይዘሮ ኬሪያን አቶ ስብሀት ነጋን መልቀቅ ካለበት ያለምንም አወላውል ማድረግ ነው ያለበት ሲል ተናገረ አውራውን ለቆ ማንን ለመያዝ ነው የሚሉ ትችቶች ተበራክተዋል ጉዳዩ ብዙ እያነጋገረ ነው በቆይታችን የምነግራችሁ ይሆናል አቶ ስብሀት ነጋ ዶክተር አዲስ አለም ባሌማ አምባሳደር አባይና ሌሎችም ተጠርጣሪዎች ማረሚያ ቤት እንዲወርዱ ታዘዘ የኢትዮጵያ አየር መንገድ የሱዳን አየር ክልልን በመተው ሌሎች የበረራ መስመሮችን እየተጠቀመ ነው የሚል መረጃ መረጃ ትስስር ገጾች ላይ በተለይ በትዊተር እየተሰራጨ ይገኛል ለመሆኑ እነተው ምንድነው በልዩ መረጃችን ተሰሙታላችሁ የትግራይ ክልል ግዛው ያስተዳደር ከአማራ ክልል ጋር መስማማት ነው የምፈልገው ሁሉንም በንግግር እንፈተው ማለቱ ተሰምቷል ይህንንም በቆይታችን አካተነዋል ሰላም ጤና ይስጥልን የተከበራችሁ ቻናላችን ተከታታዮች የኢትዮ ዴሊ ልዩ መረጃችን ነው የቻናላችን ቤተሰብ ካልሆኑ አሁኑ ሁሉ ሰብስክራይብ በማድረግ ይቀላቀሉን ፈጣንና የተጣሩ መረጃዎች ይደርሶታል ቤተሰብ የሆናችሁም የዶር ምልክቷን በመጫን በየለቱ የሚወጡ መስናዶቻችንን በፍጥነት ያገኛሉ ስለምትከታተሉን ከልብ እናመሰግናለን ሰዓቱ ጋዜጠኛ ሲሳያጌና መንግስት ድብቅ መረጃዎችን ለማግኘት አይደለም ወይዘሮ ኬሪያን አቶ ስብሃት ነጋን መልቀቅ ካለበት ያለ ምንም ማድረግ ነው ያለበት ሲል ተናገረ በትላንትና ሁለት የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ችሎት ወይዘሮ ኬሪያ ኢብራሂም የትግራይ ክልል ጠቅላይ ፍርድ ቤት ፕሬዝዳንት የነበሩት ወይዘሮ ህርያት ምረት የክልሉ መንግስት አማካሪ የነበሩት ወልደ ጊዮርጊስ ደስታ እንዲሁም ጉዳያቸውን በፍርድ ቤቱ ሲከታተሉ የነበሩ የትግራይ ክልል የቀድሞ ጠቅላይ ፍርድ ቤት ፕሬዝደንት በዋስ ከእስር እንዲወጡ ሲል መወሰኑ ይታወሳል በዚህ ወረሰ ጉዳይ ላይ መወያያ አጀንዳውን ባደረገው የኢሳት ዕለታዊ የውይይት ፕሮግራም ላይ ጋዜጠኛ ሲሳይ አጌና መንግስት ድብቅ መረጃዎችን ለማግኘት አይደለም ወይዘሮ ኬሪያን አቶ ሰባት ነጋን መልቀቅ ካለበት ያለምንም ማወላወል ማድረግ ነው ያለበት ሲል ተናግሯል መንግስት የኢትዮጵያ ህዝብ ላይና የመከላከያ ሰራዊት ላይ ለደረሰው ግፍና በደል ተጠያቂዎቹን በእጁ ለማስገባትና ቀጣይ ጥፋቶችን ለመግታት ሲል አሁን ላይ የክስ ሂደታቸውን በመከታተል ላይ ከሚገኙት የህዋት ከ። አመራሮች መካከል ከመንግስት ጋር በመተባበር የሚያውቁትን ሚስጥር ለማውጣት እና በሌላ መንገድ አብሮ ለመስራት ፈቃደኛ የሆኑትን ከቡድኑ መለየት አስፈላጊ ነው የሚለው ጋዜጠኛ ሲሳይ አጌና የወይዘሮ ኬሪያ ኢብራሂም መለቀቅም ለመተባበር ፈቃደኛ በመሆን የተደረገ ውሳኔ ይሆናል የሚለው ግምቱ ከፍተኛ መሆኑን ገልጿል ከዚህ ቀደም በቅንጅት አመራሮች ላይ ተመሳሳይ አሰራር እንደነበር የሚያነሳው ጋዜጠኛው እንደዚህ አይነት የሚስጥር ማውጫ ስልቶች ለብዙሃኑ ጥቅምና ህወሃት በተቃራኒው ሲጠቀምበት የነበረውን አሰራር ለበጎ ስራ በመዋል ኢትዮጵያን መታደግ ይቻላል ብሏል ኢትዮጵያ ሁሉ ለገባችበት ወጥንቅት ተጠያቂ የሆኑ ሰዎችን በመልቀቅ ለውጥ የለም ሲሉ የጋዜጠኛውን ሐሳብ የሚሞግቱ ተበራክተዋል የኢትዮጵያ አየር መንገድ የሱዳን አየር ክልልን በመተው ሌሎች የበረራ መስመሮችን እየተጠቀመ ነው የሚል መረጃ የብዙዎች ጥያቄ ሆኗል መሐናድ የተባለ ከ1700 በላይ ተከታዮች ያሉት የትዊተር ተጠቃሚ የኢትዮጵያ አየር መንገድ የሱዳን አየር ክልልን በመተው ሌሎች የበረራ መስመሮችን መጠቀም መጀመሩን የሚጠቁም መልእክት ለጥፏል ይህ በትዊተር ገጽ የተለጠፈው መልእክት በአጠቃላይ 136 ጊዜ ተጋርቷል መልእክቱን ካጋሩት መካከል ከ ሺ በላይ የትዊተር ተከታይ ያላቸው ግለሰቦች ይገኙበታል አንድ መልእክቱን ከፈላይ ተራዳር ቴኒፎር መገልገያ በተወሰዱ ሁለት የስክሪን ቅጆች አስደግፏል። በስክሪን ቅጆቹ ላይ ንብረትነታቸው የኢትዮጵያ አየር መንገድ የሆኑ ከጣሊያን ሮም ከተማ ወደ አዲስ አበባ ከፈረንሳይ ፓሪስ ከተማ ወደ አዲስ አበባ የሚበሩ የበረራ ቁጥር ኢቲ 73 እና ETH 705 አውሮፕላኖች የቀይ ባህርን መስመር ተከትለው በኤርትራ የአየር ክልል ወደ ኢትዮጵያ ሲያመሩ ይታያል። ኢትዮጵያ ቼክ ፍላይት ራዳር 24 መገልገያን በመጠቀም ባደረገው ማጣራት ከላይ የተጠቀሱት በረራ ቁጥር ኢቲኤች 73 ና ኢቲኤች 705 ከዚህ በፊትም ከሱዳን የአየር ክልል ይልቅ የቀይ ባህርን መስመር እንደሚጠቀሙ አረጋግጧል ለዚህም ኢትዮፕያ ቼክ ፍላይት ራዳር 24 በጥር በየካቲት ና በመጋቢት ወራቶች የሰበሰባቸውን የበረራ መረጃዎች ተጠቅሟል በተጨማሪም ኢትዮጵያ ቼክ ፍላይት ራዳር መገልገያን በመጠቀም ባደረገው ማጣራት የኢትዮጵያ አየር መንገድ አውሮፕላኖች በዛሬ ዕለት የሱዳን አየር ክልልን ሲጠቀሙ ተመላክቷል በዛሬ ወደት የሱዳን አየር ክልልን ሲጠቀሙ ከተመለከታቸው የኢትዮጵያ አየር መንገድ አውሮፕላኖች መካከል ከአዲስ አበባ ወደ ስፔን ዛራጎዛ ከተማ ና ከሱዳን ካርቱም ከተማ ወደ አዲስ አበባ የሚያመሩ የበረራ ቁጥር ኢቲኤች 3417 እና ኢቲኤች 345 አውሮፕላኖች ይገኙበታል ፍላየት ራዳር 24 መቀመጫውን በስዊድን አገር ያደረገ የበረራ መከታተል አገልግሎት ሰጪ ሲሆን በመላው ዓለም የሚደረጉ የንግድ በረራዎችን ይከታተላል በፍላየት ራዳር መገልገያ የአውሮፕላኖች መነሻና መድረሻ የአውሮፕላኖች አይነት የበረራ ቁጥር የበረራ ከፍታና ፍጥነት እንዲሁም ሌሎች መረጃዎችን በቀጥታ መከታተል ይቻላል ኢትዮጵያ ቼክ ጉዳዩን በተመለከተ ተጨማሪ መረጃ ለማግኘት የኢትዮጵያ ሲቪል አቪሽን ባለስልጣን ዋና ዳይሬክተር ኮሎኔል ወሰኔ ለሁነኛውን ያነጋገረ ሲሆን የኢትዮጵያ አየር መንገድ አሁንም የሱዳን አየር ክልልን እየተጠቀመ ነው የተቀየረ ነገር የለም በትዊተር የተሰራጨው መልእክት 100 ውሸት ነው የሚል ምላሽ አግኝቻለሁ ብሏል ዶክተር አዲስ አለም ባሌማ አቶ ስብዓት ነጋ አምባሳደር አባይና ሌሎችም ተጠርጣሪዎች ማረሚያ ቤት እንዲወርዱ ታዘዘ ተጠርጣሪዎቹ ማረሚያ ቤት እንዲወርዱ የታዘዘው አቃቢ ህግ በመዝገብ ቁጥር 220866 የቅርም ምርመራ መዝገብ መክፈቱን ተከትሎ በቂሊንጦ ማረሚያ ቤት እንዲወርዱ ያቀረበውን አቤቱታ ተከትሎ ነው ትላንት ረፋር ላይ ከወይዘሮ ኬሪያ ኢብራሂም ውጪ ያሉት ሁሉም ተጠርጣሪዎች በፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ችሎት አንደኛ ጊዜ ቀጠሮ ችሎት ቀርበው ጉዳያቸው ታይቷል ወይዘሮ ኬሪያ ኢብራሂም በወንጀለኛ ስነ ስነስርዓት ህጋያስ መሰረት በዋስ መለቀቃቸው በችሎት ተገልጿል በዚህ ጊዜ የፌዴራል ፖሊስ ኮሚሽን ምርመራ ቡድን ተጠርጣሪዎቹ በተጠረጠሩበት ህገ መንግስቱንና ህገ መንግስቱ የሥራቱን ለመዳን ሙከራ ወንጀል ሲከናወን የነበረውን ምርመራ ማጠናቀቁን ለችሎት አስተውቋል ህግ በችሎቱ ተገኝቶ በስነ መዝገብ አምስተኛ ተጠርጣሪ ክልሉ ጠቅላይ ፍርድ ቤት ፕሬዝደንት የነበሩት ወይዘሮ ህረየት 8 ስምንተኛ ተጠርጣሪ ክልሉ መንግስት አማካሪ የነበሩት ወልደ ጊዮርጊስ ደስታ እንዲሁም በእና አምባሳደር አባይ ወልዱ መዝገብ ስምንተኛ ዶክተር ክልሉ ቅሬታ ሰሚ ቢሮ ኃላፊ የነበሩት አቶ አምደ ማርያም ተፈራ ወደፊት ምርመራ ቢደረግባቸው መቅረብ እንደሚችሉ በቂ ዋስ ዋስጠርተው ቢለቀቁ አልቃወም ማለቱን ተከትሎ ፍርድ ቤት እያንዳንዳቸው በ30 ሺ ብር ዋስ እንዲወጡ አዟል ህግ በሌሎች ተጠጣሪዎች ላይ ህገ መንግስታዊ ስርዓቱን በኃይል በመናድና በሽብር ወንጀል ክስ እንዲመሠረትባቸው ለፍርድ ቤት ገልጿል የቅርብ ምርመራ መዝገብ መክፈቱን ተከትሎ የጊዜ ቀጠሮ መዝገቡ እንዲዘጋለትና ና ተጠርጣሪዎቹ ማረሚያ ቤት እንዲወርዱ ጠይቋል የተጠርጣሪዎች ጠበቆች በበኩላቸው ተጠርጣሪዎች ላይ የወንጀል ተሳትፏቸው ባልተለየበት ሁኔታ ቅድመ ምርመራ መዝገብ ተከፍቷል መባሉ አግባብነት የለውም የሚሉ መቃወሚያ ነጥቦችን አንስተው ተቃውመዋል ፍርድ ቤቱን ተሳትፏቸውን መዝገቡን አቅርቦ ይመልከት በማለት ተጠርጣሪዎቹ በዋስ ወጥቶ ቀዳሚ ምርመራ ሲሰማ መቅረብ ይችላሉ ሲሉ የዋስትና ጥያቄ አንስተዋል አቃቤ ህግ በዋስ ይጡልኝ ያላቸው ሶስቱ ተጠርጣሪዎችም ምንም ማስረጃ እንዳልተገኘባቸው በመጥቀስም ስለዚህ በዋስ ሳይሆን በነፃ መሰናበት አለባቸው ሲሉም መቃወሚያ አቅርበዋል አቃቤ ህግን በተነሳው መቃወሚያ ላይ ምላሽ የሰጠ ሲሆን ለማሳያ የተወሰኑትን ተጠርጣሪዎች ሳትፏቸውን ለፍርድ ቤቱ አብራርቷል። አንደኛ ተጠርጣሪ አቶ ስባት ነጋ ከግብር አበሮቻቸው ጋር በመሆን ጥገኛ መንግስት አያስፈልገንም መወገድ አለበት በሚል በኃይል ለማስወገድ ስምምነት አድርገው የትግራይ ወታደራዊ ኮማንድና ዲፕሎማሲያዊ ቡድን በሚስጥር በማቋቋም በጥቅምት 24 ቀን 2013 ዓ.ም. ምረት መከላከያ ሰራዊት ላይ ጦርነት በመክፈት በረሃ ላይ መያዛቸውን ጠቅሷል። ሁለተኛ ስድስተኛ 9 ዘጠነኛ ተጠርጣሪዎች ማለት ማለትም በምክትል ከንቲባ ማዕረግ የአዲስ አበባ ትራንስፖርት ቢሮ ኃላፊ የነበሩት ዶክተር ሰለሞን ኪዳኔ የኤፈርት አመራር የነበሩት አምባሳደር አባዲ ዘሙ የደደቢት ማይክሮ ፋይናንስ ኃላፊ ተክለ ወይኒ አሰፋ ና ሌሎችም ከሰኔ ወር 2012 ዓ ምት ጀምሮ ለሶስት ወራት ሚስጢራዊ ኮሚቴ በማቋቋም ከምግብ ጀምሮ ለክልሉ ልዩ ኃይል ድጋፍ ሲያደርጉና ልዩ ኃይሉን ሲመሩ ነበሩ ያለው አቃቤ ህግ በተለይም ተክለ ወይኒ አሰፋ 50 ሚሊዮን ብር ከደደቢት በማውጣት በረሃ ይዘው መሄዳቸውን ጠቅሷል ነዳጅ ተዘርፎ መሬት ውስጥ ተቀብሮ መገኘቱንም አመላክቷል አቃቤ ህግ በዚህ ወንጀል የግፍ ግድያ መፈጸሙን ቀዳሚ ምርመራ መደረጉ የግድ ነው ምስክሮቻችንን ሊያጠፉብን ስለሚችሉ መሰማት አለበት በሀገራዊ ግዴታ ላይ ያሉ ምስክሮችም አሉን ብሏል አቃቤ ህግ በወንጀለኛ መግጫ ስነ ስርዓት ህግ 63 ክስ እንደሚያስረዳ በመጥቀስ በጠበቆች ዋስትና አያስከለክል የመባሉ ስህተት ነውም ብሏል ከዚህ ባለፈ ማገር ለማፍረስና ስልጣን ባህል ለመያዝ ጦርነት ከፍተው የሰው ህይወት ማጥፋታቸውን በማንሳትም ይህም ዋስትና ያስከለክላል ሲል በዋስትና ጥያቄያቸው ላይ ማብራሪያ ሰጥቷል ጠበቆቻቸው በበኩላቸው ደንበኞች ቻቸው ቂኒንጦ ማረሚያ ቤት ደህነታቸው ያሰጋቸዋል ሲሉ አቤቱ ተያሰሙ ሲሆን ፍርድ ቤቱ ማመልከቻ አቅርቡ ብሏል የዋስትና ጥያቄያቸውን ውድቅ በማድረግም በአዲስ አበባ ማረሚያ ቤት እንዲቆዩ ፍርድ ቤቱ አዟል ከአማራ ክልል ጋር ያለውን አለመግባባት በውይይት ለመፍታት ዝግጅት ላይ መሆኑን የትግራይ ክልል ጊዜያዊ አስተዳደር አስታወቀ የትግራይ ክልል ጊዜያዊ አስተዳደር ዋና ስራ አስፈጻሚ ዶክተር ሙሉነጋ እንዳሉት 72 በመቶ በሚሆን የትግራይ ክልል የመንግስትን መዋቅር ማደራጀት ተችሏል ምዕራብ ትግራይ በአማራ ክልል ልዩ ኃይልና ሚሊሻ ተይዞ ስለሚገኝ በአካባቢው መንግስታዊ መዋቅር ለመዘርጋት ጊዜያዊ አስተዳደሩ የተሰጠውን ኃላፊነት መወጣት እንዳልቻልም ገልጸዋል በደቡባዊ ትግራይ እንዲሁም አላማጣና ኮረም አምስት ወረዳዎች ላይ በተመሳሳይ ምክንያት ጊዜያዊ አስተዳደሩ መዋቅር ማደራጀት እንዳልቻለ አንስተዋል ይህ የውስጥ ጉዳይ ነው ያሉት ዶክተር ሙሉ ይህን ችግር ለመፍታት የፌዴራል መንግስት ግልጽ አቅጣጫ እንዲያስቀምጥ ነው የተናገሩት ይኸውም የማንነትና የወሰን ጥያቄ በህግ አግባብ መፈታት አለበት የሚል ነው ሀገራዊ ህልውናን ለማረጋገጥ የህግ ማስከበር እርምጃ በሚወሰድበት ጊዜ እንደዚህ አይነት ጥያቄ መነሳት አልነበረበትም የሚሉት ዶክተር ሙሉ የሁለቱ ክልሎች አለመግባባት የህዝቦችን ትስስር በማይጎዳ መልኩ ያለ ግጭት መፈታት እንዳለበት በዚህ ሳምንት በሶስት ቀናት ውስጥ ብቻ ከምዕራብ ትግራይ በርካታ ከ ሺህ በላይ ሰዎች በኃይል መፈናቀላቸውንም ይፋ አድርገዋል እስካሁን ድረስ የተፈናቀሉ ሰዎች ቁጥር ከ70 በላይ መሆኑንም ገልጸዋል ችግሩን ለመፍታት የትግራይ ክልል ጊዜያዊ አስተዳደር ከአማራ ክልል ጋር ለመነጋገር ዝግጁ እንደሆነም ዶክተር ሙሉ ተናግረዋል ውድ ቻናላችን ተከታታዮች ለዛሬ ያዝንላችሁ ልዩ መረጃ ተጠናቋል በያላችሁበት መልካም መልካሙን ተመኘን ሰላም